ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ودع الله كترانا ملك من مكسرى أني كمسلم وچنين يكالم سوي بلد قالوا يا معلى معنوان يا معلى دا سنك አናውቀምን ስለዚህ ሌሎችን ድክመቶች ተራርተን ይቀርታል እና አድርግላችሁ ይገባል ወሳሪዑ الى مغفره من ربكم وجنه عرضها السماوات والارض عدت للمتقين ከጌታችሁ ወደ ሆነች ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህ ለነሚ ፈሩ የተዘጋጀሽ ስትሆን ተቻኩሉ እንደሚታወቀው አላህ Subhanahu Wa Ta'ala ራሱን الرحمن እጅግ በጣም ሮህሮህና الرحيم እጅግ በጣም አዛኝ ነው የሱ እዝነት ደግሞ ገደብ የለሽ ነው የትኛውንም ወንጀል ብትፈጽም ወደ እርሱ ተመለስም ምህረትን ከጠየቅ ለጥያቄህ ምላሽ ይሰጣል አላህ Subhanahu Wa Ta'ala የእርሱ ምህረት ፈልጋ ተናንሳ ያለቀሰችን የምትጠብታ ይወዳል አላህም ይቀርባይ የሆነ ልብ እንዲኖር ይወዳል መላእክተኛው ባንድ ወቅት ሱሐቦቻቸው እንዲሲሉ ጠየቋቸው በጀነት ውስጥ በከፍታ የተገነባ ቤተ መንግስት እንዲኖራችሁና በአላህ ዘንድ በደረጃ ከፍ የሚያደርጋችሁን ነገር ታውቃላችሁ በማለት ጠየቁ ሱሐቦችም አናውቅም በማለት መለሱ መላእክተኛው ይቅርታ ማድረግ በንዴት ወቅት ራስን መቆጣጠር ለበደለንና ፍትላጓደለብን ፍትሃይ መሆን አንድ ነገር አስፈልጎን ጠይቀነው ለከለከለን ሰው መስጠትንና ወለታህን ከበላህ ሰው ጋርም ቢሆን ግንኙነት ላታቋርጥ ነው ሲሉ ተናግሯል በተመሳሳይ ሁኔታም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ ምርጡ ለመናደር ቶሎ ያልቀረቡና
ይቅርታ ለማድረግ የፈጠኑ ናቸው። በሌላ መልኩ ከሰዎች ሁሉ መጥፎ ደግሞ ቶሎ የሚናደዱና ይቅርታ ለማድረግ የማይፈጥኑ ናቸው በማለት ተናግሯል። ሰዎች በባህሪያቸው ይቅርታ አድራጊ የሚያደርጋቸው የልባቸው ንጽህነትን ይቅርታን መቀበልም የልብን ንጽህነት አመላካች በመሆኑ ይቅርታን መቀበሉም ግድ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው አንድ ሰው ወንድሙን ይቅርታ ጠይቆ ጥያቄውን ካልተቀበለው ይቅርታውን ያልተቀበለው ሰው የአንድን ሰው ንብረት በኢፍትሃዊነት የወሰደን ሰው ወንጀል ይሸከማል ብሏል። በሌላ ሐዲሳቸው ደግሞ እንዲህ ብሏል፣ የጀነት በሮች ሰኞና ሐሙስ ይከፈታሉ። ሙስሊም ባሮች በአላህ ላይ ማንንም ያላጋሩት ይማራሉ። በመካከላቸው ጸብና ጠላትነት ያለባቸው ወንድማማቾች ሲቀሩ ሁለቱ እስኪስማሙ ድረስ ተዋቸው፣ ሁለቱ እስኪስማሙ ድረስ ተዋቸው ይባላል። የነቢዩን ሰለላሁ ዐለይሂ ወሰለም ባህሪና ተምሳሌት ከተመለከትንም ሁልጊዜም ይቅርታ አድራጊና ጦርነት ካወጀባቸው አካል ውጪ ማንንም በጠላትነት አያው ነበር። አንዲት አሮጊት ሴት ነበረች። ሁልጊዜም መጥፎ ነገሮችን ረሱል ሰለላሁ ዐለይሂ ወሰለም በሚያልፉበት መንገድ ላይ ትወረወር ነበር። የሆነ ወቅት ላይ በመንገዱ ላይ ትወረወረው የነበረውን መጥፎ ነገር አልወረወረችም። መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ ወቅት በምን ምክንያት ሴትዮ ያንን ማድረግ እንዳቆመች ለማወቅ ፈለጉ። በወቅቱ ሴትዮዋ ታማ ተኝታ ነበረ። ይህም ባወቁ ጊዜ ቆሻሻ በመንገዳቸው ላይ ስትደፋ ወደ ነበረችው ሴት ቤት በመሄድ ጠየቋት። ያን ሁሉ ነገር በየቀኑ ስታደርግባቸው የነበረች ሴት ግፍ ፈጽማብኛለች ብለው እንኳን በህመሟ ሳይደሰቱ ወደ ቤቷ ሄደው ጠየቋት። እርሷም ስትሰራው በነበረው ነገር ተጸጽታ ኢስላምን ተቀበለች። እንዲህ አይነት ተምሳሌታዊ ነብይን ነው እየተከተልን የምንገኘው። በረሱል ሰለላሁ ዐለይሂ ወሰለም ዘመን የአንድ ጎሳ መሪ የነበረ ቱማማ የጎሳው መሪ በነበረበት ወቅት በርካታ ሙስሊሞችን ገድሏል። በአንድ ወቅት በጉዞ ላይ በነበረበት ወቅት በሙስሊም ወታደር ይያዝና ወደ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ተወስዶ በመስጂዱ ምሰሶ ላይ ታሰራል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህ ገዳይ የነበረን የጎሳ መሪ የበርካታ ሙስሊሞችን ደም ያፈሰሰ ቢሆንም ሊበቀሉት አልፈለጉም። እንዲያውም በደንብ እንዲንከባከቡትና ጥሩ ምግብም እንዲያቀርቡለት አዘዙለት። እኚህ ናቸው ለዓለማቱ እዝነት የተላኩት ነቢይ። የእርሳቸው ተከታይነን የምንለው እኛስ ምን ላይ ነን? እኛም እርስ በእርሳችን እንዲህ ነው መተዛዘን ያለብን። በመጀመሪያ ደረጃ እራሳችን ሌሎች ወንድሞቻችንን የሚያስቆጣ ነገር ማድረግ የለብንም። ይህ ሌሎችን አለማስከፋት በራሱ እዝነት ነውና። በመቀጠል ደግሞ እያናደዱን፣ እያበሳጩን ወይም እያስከፉን ይቅርታ ልናደርግላቸው ይገባል። ይቅር ካልተባባልን ጠንካራ ጎማ ልንሆን አንችልም። ብዙ ጊዜ ይቅርታ ማድረግና ነገሮችን መተው ማለት የደካማና የበታችነት ስሜት የሚመስለን አለ። ይቅርታ ባለማድረጋችን ጠንካራ ይሆነንና ክብራችንን የጠበቅን ይመስለናል። ነገር ግን በአላህ ዘንድ ክብር ያለው ይቅርታ በማድረግ ላይ ነው። እኛ ጠንካራ ነን ብለን ካመንን ጠንካራ መሆን ያለብን በሸይጧን ላይ ነው። ለወንድምና እህቶቻችን ይቅርታ ማድረግ ይኖርብናል። አላሁ ሱብሓነሁ ወተዓላ የእኛንም በርካታ ወንጀል ሊምረን ይከጀላልና። ይቅር ባይነት ቀላል አይደለም። እንደ ማንኛውም ክብርን እንደሚያጎናጽፍ ተጋድሎ ሁሉ እርሱም ከፍተኛ ተጋድሎ ያሻዋል። በአፋችን ለመናገር እንደሚቀለው ያህል ለመተግበሩ ቀላል አይደለም። ይቅር ለማለት ስናስብ ብዙ ፈተናዎች ፊታችን ይጋረጣሉ። ፈተናው ከራስ ከነፍስያ ይጀምራል። የሸይጣን ትወታ ፈተና አለ። የቤተሰብ እንዲሁም የአካባቢ ተጽዕኖም አለው። እነዚህም ፈተናዎች በድል አድራጊነት መወጣት መቻል በእርግጥም ታላቅ ወኔና ጠንካራ ነገርን ይጠይቃል። ለዚህም ነው በአላህ ዘንድ ይቅርታ ማድረግ ጥልቅ ምንዳ የሚ